የኢትዮጵያ ሰብአዊ መብት ኮሚሽን ህዳር 5 ቀን 2013 ዓ.ም ምረት እስከ ህዳር 9 ቀን 2013 ዓ.ም ምረት በማይካድራ በአብርሃጅራ በሳንጃ በዳንሻ በሁመራና በጎንደር ከተማ ተዘዋውሮ ምርመራ ማድረጉን ማሳወቁን ቀደም ሲል በሪፖርታችን ገልጠናል። ኢሰመኩ አደረኩት ባለው ምርመራ መሰረት የደረሰበትን ግኝት የመጀመሪያ ቀዳሚ ሪፖርት ይፋ አድርጓል። እኛም አያይዘንላችኋል። ይህ ማለዳ ነው። አጫጭር የማለዳ መረጃዎች። መንግስት የተሰጠውን የ72 ሰዓታት ጊዜ በመጠቀም እጅግ በርካታ የትግራይ ሚሊሻና ልዩ ኃይል አባላት በግንባሩ እጅ እየሰጡ ነው ብሏል። በህወሓት ተጽዕኖ እጅ ለመስጠት ያልቻሉ በያሉበት ትጥቅ ፈተው የህወሓት መጠቀሚያ ከመሆን እንዲቆጠቡና መከላከያ እስከሚደርስላቸው እንዲጠብቁ መልእክት ተላልፏል። ዶክተር ደብረጽዮን መቀለ በመከላከያ ቀለበት ውስጥ ነች ተከባለች የሚለው መረጃ እስካሁን እንዲህ ያለ ነገር የለም ሲሉ ለሬውተርስ በጽሑፍ መልእክት አሳውቀዋል። ዩኤንኤችሲአር በትግራይ ክልል ያለውን ውጊያ ሸሽተው ወደ ሱዳን የተሰደዱ ዜጎች ከ40 ሺህ ማለፋቸውንም ገልጿል። በሀገር መከላከያ ሰራዊት ቁጥጥር ስር የሚገኙ የአላማጣ ከተማ ዙሪያ የገጠር ቀበሌዎች ጊዜያዊ አስተዳደር መቋቋሙን ቪኦኤ በድረ ገጹ አስነብቧል። ጊዜያዊ አስተዳደሩ የአካባቢውን ሰላምና ጸጥታ ያስከብራል፣ ማህበራዊና ኢኮኖሚያዊ አገልግሎቶችን እንዲቀጥሉ ያደርጋል ተብሏል። የራያ አላማጣና 15 የገጠር ቀበሌዎችና የአላማጣን ከተማን 4 ቀበሌዎችን በጊዜያዊነት የሚያስተዳድሩ 114 ሰዎች ተመርጠው ስራ ጀምረዋል። የተባበሩት መንግስታት ጥበቃ ምክር ቤት የትግራይ ክልል ውስጥ ስለሚደረገው ውጊያ ማምሻውን ይነጋገራል ተብሏል። ይህ ቀጠሮ የአፍሪካ ሀገራት ድጋፍ በመንፈጋቸው ምክንያት ተሰርዞ ነበር። የአውሮፓ ሀገራት ውይይቱን እንዲደረግ ግፊት በማድረጋቸው ምክር ቤቱ በጉዳዩ ላይ ይነጋገራል ተብሏል። በትግራይ ክልል ከተከሰተው ቀውስ ጋር በተያያዘ የፌደራል ጠቅላይ አቃቤ ሕግ የእስር ትዕዛዝ ያወጣባቸው ሰዎች 167 ደርሰዋል። ከነዚህ መካከል በቁጥጥር ስር ያሉ አሉም ተብሏል። በሌላ በኩል ከሀገር ውጭ ያሉ ተጠርጣሪዎች ካሉበት ሀገር ተላልፈው እንዲሰጡ መንግስት መጠየቁን ተገልጧል። ይህ ማለዳ ነው። ባለፉት 24 ሰዓታት ውስጥ የኮቪድ-19 ምርመራ ተደርጎ በምርመራ ውጤት የተላለፈውን መረጃ እንዲህ እናቀርብላችኋለን። 4091 ሰዎች ምርመራ ያደረጉ ሲሆን በበሽታው የተያዙ ሰዎች ቁጥር 388 ደርሷል። ህይወታቸው ያለፈ 10 ሰዎች ሲሆኑ ያገገሙ ሰዎች ደግሞ 179 ሰዎች ናቸው። በአጠቃላይ 106591 ሰዎች በበሽታው መያዛቸው ሲረጋገጥ የ1661 ሰዎች ህይወት አጥተዋል። 66018 ሰዎች ደግሞ ከበሽታው አገግመዋል። 334 ሰዎች በጽኑ ታመው የህክምና ክትትል እየተደረገላቸውም እንደሚገኝ የጤና ሚኒስቴር ለማለዳ ሚዲያ አሳውቋል። በአቶ ደመቀ መኮንን የሚመራ የመንግስት ከፍተኛ ልዑክ ቡድን ዛሬ ሮም ጣሊያን ገብቷል። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው የመንግስት ከፍተኛ ልዑክ ዛሬ ሮም ጣሊያን መግባታቸውን በሮም የኢትዮጵያ ኤምባሲ ገልጧል። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በወቅታዊ ጉዳይ ላይ ከጣሊያኑ ጠቅላይ ሚኒስትር ጆሴፔ ኮንቴ ጋር መወያየታቸው ነው የተነገረው። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከጠቅላይ ሚኒስትር አብይ አህመድ የተላከ መልእክት ለጣሊያኑ ጠቅላይ ሚኒስትር ኮንቴ አቀርበዋል። ይህ ማለዳ ነው። አቶ ገዱ ከሶማሊያው ፕሬዝዳንት ጋር ተወያይቷል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸው ከሶማሊያው ፕሬዝዳንት መሐመድ አብዱላሂ መሐመድ ወይንም ፋርማጆ ጋር በሞቃዲሾ ተወያይተዋል። ከፕሬዝዳንት ፋርማጆ ጋር በቪላ ሶማሊያ በነበራቸው ውይይት በትግራይ ክልል እየተካሄደ ስላለው ህግን የማስከበር ዘመቻ ገለጻ አድርገዋል። የውጭ ጉዳይ ሚኒስትር እንዳስታወቀው ከሆነ ፋርማጆ ሶማሊያ ከኢትዮጵያ መንግስት ጎን እንደምትቆምም አረጋግጠዋል። አልአይን
እንደዘገበው አቶ ሽመልስ አብዲሳ በወቅታዊ ጉዳዮች ላይ አስመልክቶ መልእክት አስተላልፈዋል። የብሔራዊ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ በወቅታዊ ጉዳዮች ላይ አስመልክቶ መልእክት አስተላልፈዋል። ፕሬዝዳንቱ በመልእክታቸው በኦሮሚያ ክልል በኦነግ ሸኔ ላይ በኦሮሚያ የኦሮሚያ ልዩ ኃይል ፖሊስ የወሰደውን እርምጃ በመውሰድ አንጸባራቂ ድሎችን ማስመዝገብ ላይ ይገኛል ሲሉም ገልጸዋል። ኦነግ ሸኔን በመጠራረግ ህዝቦችን በወንድማማችነት በእኩልነትና በፍቅር እንዲሁም በሰላም የሚኖርባት ኢትዮጵያና ኦሮሚያ እናስቀጥላለን ሲሉ በመልእክታቸው ላይ አስፍረዋል። የመከላከያ ሰራዊታችን ህግን የማስከበር ተልእኮውን በድል አጠናቆ ወደ ቀድሞ መደበኛ ስራው እስኪመለስ ድረስ የሚደረገው ድጋፍ እንደሚቀጥልም አስታውቀዋል። ይህ ማለዳ ነው። ዓለም አቀፉ ማህበረሰብ የፌደራል መንግስት ከህወሓት አማራሮች ጋር እንዲደራደር የሚያደርገው ነው ውትወታ የችግሩ ምንጭ በቅጡ ካልመረዳት የመነጨ ነው ሲሉ የቀድሞው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ገለጡ። የቀድሞው የኢፍድሪ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ዓለም አቀፉ ማህበረሰብ የፌደራል መንግስት ከህወሓት አማራር ጋር እንዲደራደር የሚያደርገው ነው ውትወታ የችግሩ ምንጭ በቅጡ ካለመረዳት የመነጨ መሆኑን ገልጸዋል። አቶ ኃይለ ማርያም ፎሬን ፖሊሲ በተባለው መጽሔት ባሰፈሩት ጽሑፍ የህወሓት አመራሮች በዓለም አቀፉ ማህበረሰብ ጣልቃ ገብነት የሚደረግ እንደድር የሚፈልጉት ከዚህ በፊት ሲፈጽሙት ከነበረውና አሁንም እየፈጸሙት ካለው ወንጀል እንደማምለጫ ሊጠቀሙበት መሆኑንም አብራርተዋል። በአሁኑ ሰዓት የኢትዮጵያ መንግስትና የህወሓት አመራሮች ለመደራደር የሚያበቃቸውን የሞራል እኩልታ የሌላቸው መሆኑንም ነው የገለጹት። ራሳቸው ተሳታፊ የሆኑበትን የደቡብ ሱዳን ስምምነትን እንደ ምሳሌ ያነሱት ኃይለ ማርያም ከደቡብ ሱዳን መንግስት አፈንግጦ በወጣው ኃይል እና በሀገሪቱ መንግስት መካከል የተደረገው ድርድር በስልጣን መጋራት እንዳበቃ በዚህ መሃል ግን በግጭቱ ወቅት የተፈጸመውን ጅምላ ጭፍጨፋ እንደተረሳም አንስተዋል። ዓለም አቀፉ ማህበረሰብ በደቡብ ሱዳን ላይ አሁን ደግሞ በኢትዮጵያ ላይ በተከተለው መንገድ ትልቁ ችግር መንግስታት ከአፈንጋጭ ኃይሎች ጋር እኩል ደረጃ ላይ እንዳሉ አድርገው እንዲቀበሉ ማድረጋቸው ነው ሲሉም አስመረውበታል። በእንደዚህ አይነት መንገድ የሚፈጸሙ ድርድሮች ግን መጨረሻቸውም ድርድሮቹ ከተፈረሙ በጥቂት ጊዜ ውስጥ የሚፈርሱ መሆናቸውን ያስታወሱት የህወሓት አመራሮች አሁን ላይ እየተማመኑበት ያሉት ይህንኑ የተለመደ ዓለም አቀፉ ማህበረሰቦች የችግር አፈታት ስልትን መጠቀም እንደሆነም ጠቅሰዋል። በዚህም የተነሳ ከፌደራል መንግስት ጋር ግጭት በመፍጠር ዓለም አቀፉ ማህበረሰብ ጣልቃ ገብቶ እንዲያደራድራቸው ለማድረግ እና በስልጣን ዘመናቸው የሰሩት ጥፋት ተድበስብሶ እንዲያልፍላቸው ለማድረግ ሞክረዋል ነው ያሉት። በአጠቃላይ ድርድር የሚባለው ጉዳይ በኢትዮጵያ ዘላቂ ሰላም ለማምጣት የማይሆን መንገድ መሆኑን ጠቅሰው መንግስት እየተወሰደ ባለው ህግን የማስከበር እርምጃ በአስቸኳይ መፈጸም እንዳለበት ሐሳባቸውን አስቀምጠዋል። ህግ የማስከበሩ እርምጃ የትግራይ ክልል ህዝብ በማይጎዳበት መልኩ ተጠናቆ የህወሓት አመራሮችን ለህግ ማቅረብ ብቸኛ መፍትሄ እንደሆነም ገልጸዋል። ይህ ማለዳ ነው። እንግዲህ ክቡራትና ክቡራን የማለዳ ተከታታዮች ይህ የሁለተኛ ዙር የዜና አውዳችን የቀረበበት ልዩ ፕሮግራማችን ነው። በእነዚህ ዜናዎች እንደተዝናናችሁ እንደዚሁም ዕውቀትን እንደጨበጣችሁም ወቅታዊ መረጃዎችንም እንዳገኛችሁ በመተማመን የዛሬውን የዕለቱን ዜናችንን እዚህ ላይ እናጠናቀቃለን። በነገው ዕለት እስከምንገናኝ ድረስ ቸርን እንቆይ በማለት የማለዳ ሚዲያ ኮዲሁ ይሰናበታል። መልካም ዕለት ይሁንላችሁ። ይህ ማለዳ ነው።